سلام سلام فريندوچي اندي ناچولين كله امان نو ادله انغري عند مرارا اونت سكيلن غاراچو لمن اهون عالمن مدرن سنايات بتام بكفات بمقنينت بزرنينت بغوطنينت بكللاو استساسب انياو سو بت سونن تبلن بتفطرنبت سووچ لاي نو يولو درگيت يتفصم يالو اسقاقي نغروچ لو يتفصمن يالنو انيا بامسالو تفطرن يمنبال انيا سووچنا يهن النغر دمو لمدر لزيت سالناغر بال ቀሪለኛል እነት ለማናገር ለምን እኔ መጀመሪያ ሰው ነኝ ከዛ ኢትዮጵያዊ ነኝ ብዬ ማመን ሰው ነኝ ከዛው እቺ በየረ ምንድነው ናት አሰማህም አላየህም ዞር ምንድነው የምን የንስሳ ድምጽ ነው ነው ምልህ ከዛው እቺ ሌላ ምንም ምልህ ነገር የለም ለምን እኛ ባስተዳደጋችንም አዲስ አበባ ላይ ቄራ ላይ ስናድግ የት ነው ሰፈረ እንጂ ምንድነው በየረ ተባብለን አናቀም ለምን ሰው በሰውነቱ ብቻ ነው ሊከበር የሚገባው እንደ አንድ ኢትዮጵያዊ ተባብረንና ተከባብረን የሆነ ከችግሮቻችን ምንወጣበትን መንገድ ማመቻቸት እንጂ እቺ ግፋቢል 50 ግንደው ካፕ እንደው ካፕ ጋለ ከተባለ 60 እሱንም የምድር ህይወት እንግዲህ በቸነፈር በመሬ መንቀጥቀጥ በጦርነት በምን በበሽታ በምን ያኒ እድሜያችንም አጭርናል ታዲያ ምንድነው ይዘን ምን ነው ወደ ሰማዩ አባታችን መቼም አብዛኞቻችን ሃይማኖት አለን አይደል ሃይማኖት ደግሞ በእስልምናም በክርስትናም ዘረኝነት ተጻየፈዋት ነው የሚለው በእስልምና በክርስትናም ዘረኝነት መጀመሪያ አዳምና ከአዳምና ሔዋን በኋላ የመጣንኛ ሰዎች ነን ሰው ነን ሰው ተብለን ተፈጥረን እኛ ምድር ላይ እዚ ለስልጣናቸው ጥማት ለወንበራቸው ማዘግያ ብለው ይከፋፍሉናል ከዛ እንደበግኛም በኋላ እንላለን ግን አንድ መራራ ሁነትችን አንድ ጽሑፍ አግኝቼ ነው እስኪ አንተም አንቺም እናንተም እኔም ይሄ መራራ ሁነት ምንጋፈጠው ሀቅ ነው አሁን ሊሆን ይችላል ከቅጽበት በኋላ ሊሆን ይችላል በትነታም ሰው ቆይ ሞታልኩ ምን እንደሚከ ዛሬን ትናንትና አልፏል ዛሬን ነው ምናቀው ነገ ምን እንደሚከሰት አናቀም ከዚህ ተውትና ነገ ከዚህ ቅጽበት በኋላ ያለውን አናውቅም ስለዚህ ከሞት በኋላ እንደው ስትሞት መቼም እስኪ ስሙኝ ማይነን ጽሑፍ ማለት ነው የሰው ልጅ ከሞተ በኋላ በሶስተኛው ቀን ጥፍሩ መነቃቀል ይጀምራል። በአራተኛው ቀን ጸጉሩ ይረጋግፋል ጭንቅላቱ ባዶ ይቀራል። በአምስተኛው ቀን አእምሮ እንደ ቅቤ መቅለጥ ይጀምራል። በስድስተኛው ቀን ቆዳው ጠቆ መላላት ይጀምራል። ይህ እኔ ሰው እኛ አሁን አንተ አንቺ ይሄንን የምታዩን የሚከሰተው ነው ወደፊት አሁን ከዚህ ቅጽበት በኋላ ማናቀኛ ሰዎች ነን የወደፊቱን የሚያቀው አንዱ አምላክ ስለሆነ ነው። በሰባተኛው ቀን የውስጥ አካል ሁሉ ይበሰብስና እጅግ በጣም መሽተት ይጀምራል። ያ ማን ነው አሁን ድምጽ ስላለ ብቻ የሆነ በቃ ሰውነቶች ስለሚንቀሳቀሱ ብቻ ያዙ ይልቃቁኝ ያለኔ ኃይል የለም የምትል ሁሉ ዞሮ ዞሮ ምንም ይዘው ስልጣንም ሆነ ይሄው አሁን ተሰምታላችሁ እንቀጥል ያው መፈራረስ ይጀምራል። በ60ኛ ቀን ስጋ ሁሉ ሸሽቶ ብዙ አጥንቶቻችን ብቻቸውን ይቀራሉ። ይህ የምንመካበት ምንድነው ወበትም ይሁን ምንም ይሁን ምንም ካንቱ የካንቱ ንፋስ እንደመከተል ነው ማለት። ስለዚህ ይህንን መራራ ዑነት ያወቀን ከኩራት ከስግብግብነት ከክፋት ከጥላቻ ከራስ ወዳድነት ከተንኮል ብንርቅ አይሻልም ነው ይላል ግን እና ያለን አማራጭ ቆይ ይሄ ነው ሆኔ አሁን በዚህ ምድር ላይ በተቻለኝ አቅም ለሰው ልጅ መልካም ሆኖ ማለፍና ማንንም ይሄ ነጭ ነው ይሄ ጥቁር ነው ይሄ ብሔሩን አማራነ ትግሬነ ኦሮሞነ ከምባታነ ወላይታነ ቤንሻንጉልነ ምን አለልህም ሰው ነ ሰው ያውም ከሰው ደግሞ ያው በባህልም በምንም በሃይማኖትም ይሁን በምንም ተሳስረን ምን ኖር እኛ ኢትዮጵያውያን ስለሆነን እንደ ኢትዮጵያዊነታችን ኢትዮጵያዊነን ልንል እንችላለን ከዛው እጭ ግን ሰው በሰውነቱ ነው ማለት ነው። ስለዚህ ከኩራት ከስግብግብነት እንዳልኳችሁ መራቅ እንዳለብን ነው የሚነገር። በነገሮች ሁሉ ትሁት እንሆን ይላል። በሰዎች ህይወት በጎ ተጽዕኖ ለመፍጠር እንትጋ። አያችሁ በጎ ተጽዕኖ በቃ በጎ መመስራት ምንም የምትጎዳው ነገር የለም። ይልቁንም እኛ እኮ አሁን እኮ ፍቅር ማጣታችን ነው የጎዳን። በተለያየ ስደት እንድንሰቃይ በሊቢያም ወገኖቻችን በባህር እንዲያልቁ በየብስም በምንም ምን የሚያልቁት ይሄው ነው ፍቅር በማጣታችን እንጂ እቺ ኢትዮጵያ የምትባለው አገር ምንም አንሷት አልነበረም። ግን የተማረ ኃይል ጥሩ የሚያስብልን ፖለቲከኞች ምንላቸው ከፋፍለ ግዛው ነው የታወቀ ነው ያ አላስፈላጊ ነው እንደ አንድ ኢትዮጵያዊ በቃ ስንት እኮ በየዓለማቱ ጭንቅላት ያላቸዋል መተው መስራት ይችላል ነበር ግን በቃ አልተፈቀደልንም። ለምን ይሄንን ስትላቸው ይሄንን ይሏል ይሄንን ስትላቸው አይገባኝም። ስለዚህ ይህች የምናያት ህይወት ከንቱ ናት
ይቺ ዓለም ጊዜያዊ ድንኳን ናት። በዚህ ዓለም ሰዎች እርስ በርስ የሚተላለቁት ለሁለት ነገሮች ብቻ ነው። ስሙ አድምጣችሁ። በጥሞና ስሙ። ለሁለት ነገሮች ብቻ ነው። ለስልጣንና ለሀብት። መጽሐፍ ቅዱስም ሲናገር እንግዲህ ቃሉም ሲናገር ብር ያጣት ስር ነው ይላል። አጠቃቀሙን ካላወቅንበት ስልጣንም እንደዛው ነው እንደሚገባይ ቆሆነ። ስለዚህ ለስልጣን ለሀብት ሰዎች ስልጣንና ለሀብት ንጹሃን ደም ያፈሳሉ። ሰዎች ለስልጣንና ለሀብት ከፈጣሪ ጋር ይጣላሉ። ሰዎች ለሰይጣንና ለሀብት ኃጢአት ወንጀል ነው ወንጀልን ይሰራሉ። አያችሁ? በቃ ለስልጣን ለሀብት ወንጀልን ምንን ፈጣሪን ሁሉ ይረሳሉ። ገባ? አሁን ግዜ ብዙ ጊዜ ካስተዋላችሁ የሰው ልጅ ሲከፋው ነው ቤተክርስቲያንም ይሄደው። ሲከፋው ነው ሚዲያ ላይም ብታዩ አብዛኞቻቸው ሲከፋን ነው አይደለ መዝሙር ምናምን የምንለው። በደናው ጊዜ ግን ሲደላን ግን ያለኛ ሰው የለም እንዲው ግሽቅብ ካልሸናን ወደ ላይ በቃ እንዴ በቃ ያ ደሙ ተገቢ አይደለም። ፈጣሪን መፍራት መቼም የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል አይደለ እንዴ? እሱን በተግባራዊ ብናረግ እችን እንኳን ከአስርቱ ትእዛዛት ዘጸአት ላይ እንደተጻፈው አስርቱ ትእዛዛትን ሙሉን እንኳን የሚፈጽም የለም የታወቀ ነው። ግን ቢያንስ እንኳን አትግደል፣ አታመንዝር፣ አትስረቅ ምናምን የሚሉትን እነዚህን ቀላል የሚሆኑትን በሰው ልጅም ሊተገበሩ ጭንቅላትን ብቻ አሰርተም እንድተገብራቸው የምችላቸውን ቅንነትን መማር ቀላል ነው። በቃ ገባችሁ? ስለዚህ ስልጣንም ቢሆን ኃላፊ ነው። ቃሉም ሲናገር ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ግን ይሄንን እኛ ሸክላለን፣ እኛ ሸንበቆ ነን፣ ነገ ተሰባሪ ነን እንዳልኳችሁ ነው። በቃ ይሄንን ይሄ አሁን ድምጽ ስላለን አሁን ስለለበስን ምናምን ያለኛ ሰው የለም። በቃ ይሄ ነው እኔ የኔ ብሔር ይበልጣል የኔ ክልል ይሄ ነው ምናምን ሁሉንም ጥለነው ነው የምንሄደው። ጎበዝ ጥለነው ነው የምንሄደው። ይልቁንም የሚጠቅመንን ነገር ልንገራችሁ፣ ፍቅር። እኔ ሁልጊዜ በህይወቴ ፍቅርን መዝራት ይመቸኛል። ለምን? ነገ ማለፌ አይቀርም፣ ነገ መሞቴ አይቀርም። ከዚህ ቅጽበት በኋላ ያለውን ነገር አላውቅም። በህይወቴ በዚህ በማላውቅበት ኑሮ ላይ ሆኜ ለምን ክፋት አስባለሁ? ለምን ስለ ዘረኝነት አወራለሁ? ለምን ስለ ክፍፍል አወራለሁ? ፈጣሪ ሲፈጥረን አልከፋፈለንም ነበር እኮ። የሰው ልጅ ነህ ብሎ ነው የፈጠረ። ግን ከእንስሳ ያልተሻለን በዚህ ዘመን እንስሶች እንኳን በተገቢ ከተለማመዱ በኋላ ብዙ ነገሮችን ሲሰሩ አይተናል አይደለ እንዴ? ግን እኛ ሰዎች ግን አንማርም። ማንም ልጋጋም ይመጣና እዚህ ሚዲያ ላይ ይናገራል። ምን ይላል? ይሳደባል። ምን በቃ ከዛ መልሳለሁ ትልና አንተም ትሳደባለህ። ከዛ ሳታስበው የታገኘዋለህ ራስን ዘረኝነት ላይ። ምን ነው ከዚህ ሁሉ ጫጫታ? እኔ አይመለከተኝም። እንዲህ አይነት ጫጫታ ፍቅር ሰብካለሁ። ከዛ ውጪ ምንም ማድረግ ነገር የለም። ያለውን መራራ እውነትም ደግሞ አስረዳሃለሁ። ሞት እንዳለ አንተ ወንድምህን ለመግደል ወንድም ወንድሙ ላይ ይገሎ የሚፎክርባት ሀገር ኢትዮጵያ ትባላለች። ያ ማለት ምንድን ነው? ነገ አንተም የሞት ጽዋ መቅመስ ላይቀር ምን ማፋጠን ማፈጣጠን አስፈለገ? ከፈጣሪ ጋር መጣላት ምን አስፈለገ? ባለችን እድሜ ደስተኛ ሆነን መኖር አይሻለንም? ከዘረኝነት ነጽፈን ልጆቻችንን በፍቅር አስተምረን በፍቅር የታነጹ ልጆችን አሳድገን ኢትዮጵያ የምትባለዋን ድሃ ተብላ ተጠርታ የምትኖረውን ሀገር ከፍ አድርገን እኛም ከስቃይ እንድናለን። ባለስልጣኖች ስቃይ ውስጥ ነው እንዲያሉት? እስኪ እውነቱን እስኪ ግልጥ እናደርገው። ባለስልጣኖች ከመሪ ጀምሮ እስከታች ያሉ ስልጣን ላይ ያሉ በመንግስት ውስጥ ያሉ ስቃይ ውስጥ ነው ያሉት? አይደለም። ህዝብ ነው። እኛ ነን እየተሰቃየን። አሳራችንን በስደትም በሀገር ውስጥም አሳር የምናየው እኛ እርስ በራስ ነው እንጂማ። እስኪ የየትኛው የባለስልጣን ልጅ እስኪ ውጊያ ወይ ጦርነት ሲደረግ የየትኛው የባለስልጣን ልጅ ዘምቶ አይታችሁ ታውቃላችሁ? ይልቁንም ውጭ ሆኖ በዩቲዩብ ይከታተለናል። በቃ እንደ ዲኤስቲቪ ይደበርብናል። አይ ይሄ ከብት ህዝብ እያሉ እኮ ነው። አይ ይሄ ከብት ህዝብ በቃ እንደ መሩት ነው እያለ ነው የሚደበርብን። ስለዚህ እንመለስ ነው ምላችሁ። ስለዚህ ማወቂያ ላይ ምን ይላል? ነገር ግን ስልጣንና ሀብት ወደ ዘላለማዊ ህይወት አያስገቡም። ስምንት ነጥብ። ይሄ ነው እውነታው። ከዚህ ዓለም ስንለይ ወደ ዘላለማዊ የሆነ እንግዲህ በየሃይማኖቱ ዘላለማዊ የሆነ የፍርድ ዙፋን ፊት አለን አይደል? የምንጠየቅበት ስንሞት የምንጠየቀው ምን አመንክና ምን ሰራህ ነው እዚህ ምድር ላይ። አንተ ግን በዘረኝነት ተጠልፈ ወንድም ወንድምህን ትጠላለህ። ጠላትን እንደ ራስ አድርገው ተውትና ቀኝን ለሚመታ ግራህን ስጣት። አትቀበሉትም አውቃለሁ። ግን ዝም ብንልስ እኛ ዛሬ የምንረጨው መርዝ ለሌሎቹ ለእናት አባቶቻችን ለቅሶ ሆኗል፣ ለባለስልጣን አይደለም። ስለዚህ ይህንን ነው ምላችሁ። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። ይህንን ሳልናገር አላልፍም ብዬ ነው። እንደምወዳችሁ እንደማከብራችሁ አትርሱ። ባይ ባይ።